በሚያማልሉ የደላላ ቃላቶች ተሰበው ጥቂት ተዘርቶ ብዙ በሚታፈስበት ወደሚመስላቸው የአረብ ሀገራት የተሰደዱት ከአመታት በፊት ነው ወይዘሮ አሻ ድልሰዋና ወጣት አገሪባዬ ራሳቸውን ሰርቶ ለመለወጥ ብሎም ቤተሰቦቻቸው ለመደጎም በሚል ስደት ምርጫ ያደረጉት እነዚህ ባለ ታሪኮች በነበራቸው የአረብ ሀገር ቆይታቸው እንዳሰቡ ሳይሆን ብዙ ፈተናዎች ተጋፍጠውበታል። ቢያንስ አንድ 3 አመት ሰርቻለሁ ውጭ ሀገር። አንድ 3 አመት ግን መከራ ነው። የሄድኩኝ ምንም ማህል የሚያስደስተኝ ነገር የለም። ምን አለ በሀገሬ ባልወጣው። መጀመሪያ ጥሩ እንቅስቃሴ ነበር ሀገሬ ላይ ባልትናም ጀምሬ ነበር ሰራ ነበር። ምን አለ ያቺን ቆሎዬን እየሸጥኩ ብኖር ያልኩበት ጊዜም አለኝ። እዚህ ስራም ደሞዙም ትንሽ ነበር። ስራም ደሞ ብዙም እንደፈለክም የፈለክም ስራም አታገኝም። ያው ጥሩ ብር አገኛለሁ ብዬ ነው ባጭሩ። ከባድ ነው ትሰቃያለህ። ምንም ነገር በቃ ደስ አይልም። እዛው በአዲስ አበባ ከተማ ልደታ ክፍለ ከተማ ኗሪ የሆኑት እነዚህ ዜጎች ታዲያ ያንን አስከፊ የስደት ህይወት በቃይ በማለት ወደ ሀገራቸው ተመልሰው ሰርቶ ለመለወጥ መደራጀትን ምርጫ አድርገዋል። በልደታ ክፍለ ከተማ በምግብ ዝግጅት ራሳቸው ለመለወጥ እየታተሩ ነው ያገኘናቸው። በስደት የባከነ ጊዜያቸውን ለማካካስ በቁጭት በመስራት ነገን የተሻለ ለማድረግም ተስፋን ሰንቀዋል። እስከ ዛሬም ድረስ ተሞኝተናል። ለምን? የሰው ሀገር ያልፍልናል፣ የሰው ሀገር እንደራጃለን ብለን ወተን ነበር። ግን አልሆነልንም። ሀገራችን ላይ ተቀጥረን ብንበላ እዛ እንደለፋነው ሀገራችንን ጉልበታችን ብናፈስ ዛሬ የት በደረስ። እኛ ራሳችን አሰሪ ሆነን እንኖር ነበር በሀገራችን ላይ። እዚህ የምንሸጠውን ሸጠን እንገባለን። እንኳን አይደለም ለራሳችን ለወገኖቻችን ከእንደኛ ለመጡትም እንበቃለን ብዬ ደግሞ አስባለሁ። አሁን ትልቅ ተስፋ ነው ምልክ ለእኔ ማለት ነው። ለኔ አንደኛ የራስ ስራ ነው። ሁለተኛ ደግሞ ያው እንደ ስራውም ስታየው ለሌላ ሰው የስራ እድል መፍጠር የምችልበት ሁኔታ ነው ብዬ የማስበው። ሌሎች የልደታ ክፍለ ከተማ ወጣቶች እንዳይሻት ስደትን ባያማትሩም በሀገር ውስጥ ራሳቸውን ለመለወጥ ያልፈለጉት ስራ አልነበረም። አቅሙና የስራ ፍላጎት ቢኖራቸውም ስራ በማጣታቸው አመታትን ከቤተሰብ ጋር ጥገኛ በመሆን አሳልፈዋል። ዛሬ ላይ ግን ክፍለ ከተማው በፈጠረላቸው የስራ እድልና በተሰጣቸው ቦታ ተጠቅመው ራሳቸውን ለመለወጥ እየተጉ መሆኑን የነገሩን ያው ስራው ልምዱ አለን፣ ጉልበቱ አለን፣ አቅሙ አለን። የቦታና የመስሪያ ቦታ እጦትና ስራ ነበር የማግኘት ችግር ነበር የነበረብን። አሁን ግን ያኛው የስራ ማጣት ችግርና የስራ ቦታ ችግር ተቀርፎልናል ማለት ነው። ከራሳችን ስራ ማጣት ወጥተን አሁን ቤተሰቦቻችንም የመርዳት አቅምም አለን ማለት ነው። ይህ የባህል ልብስ ተፈላጊነት እየመጣ ስለሆነ የባህል ልብሶችን ደግሞ እኛ ወደፊትም በደንብ ለማስተዋወቅ ነው እያሰብን ያለ ነውና አሁን የጥምቀትን በዓል ስለነበረ የገናን በዓላቶች አሪፍ አሪፍ ስራዎችን እየሰራን ነበር። እስካሁንም ቤተሰቦችንም ራስንም ከመርዳት አንጻር በደንብ አሪፍ ነው። እነዚህን ጨምሮ በክፍለ ከተማው የተለያዩ የስራ ዘርፎች ባለፉት 6 ወራት የስራ እድል ተፈጥሯል። እነዚህ ኢንተርፕራይዞችም ለተሻለ ለውጥ፣ ለስራ መስፋፊያ የሚሆን የገንዘብ ድጋፍ፣ የገበያ ትስስርና በመስሪያ ቦታዎች አካባቢ የመሰረተ ልማት አቅርቦት እንዲሟላላቸው ጠይቀዋል። የልደታ ክፍለ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽህፈት ቤትም በተለያዩ ዘርፎች ተደራጅተው እየሰሩ ያሉ ዜጎች ውጤታማ እንዲሆኑ አስፈላጊውን ድጋፍ እንደሚያደርግም ነው ያነሳው። ቅርብ ጊዜ የውሃና የሽንት ቤት የመብራት ችግሮችን እናሳካለን ብለን እናስባለን። ሌላው የገበያ ትስስር ችግር ያለባቸው በተለይ በማኒፋክቸሪንግ ላይ ያሉት ተኪ ምርት የሚያመርቱ ኤክስፖርት ስታንዳርድ የሚያመርቱ ኢንተርፕራይዞች በርካታ አሉ እዚህ ክፍለ ከተማ ውስጥ ያልታዩ ማለት ነው። ስለዚህ እነዚህን ገባ ብሎ ማየት ይጠይቃል። እነዚህን ካየ ደግሞ የገበያ ትስስር እኛ አሁን ችግሮቹን እየፈታን ያለ ነው። አንደኛ የማርኬት ሊንኬጅ በመፍጠር ነው፣ የኢንዱስትሪ ትስስር በመፍጠር ከባዛሮችን በማዘጋጀት የፕሮሞሽን ስራ በመስራት አንዳንድ ተቋማቶችንም ደግሞ የግድ እየሄደን ምርቶቻቸውን እንዲያውቁ እያደረግን ነው። የገበያ ትስስር እየፈጠርን ያለ ነው። ክፍለ ከተማው ዜጎች ተራጅተው ሊሰሩባቸው በሚችሉ የስራ አማራጮችና በግል ድርጅቶች ሙያ ያላቸው ወጣቶች ተቀጥረው እንዲሰሩ በማድረግ ባለፉት 6 ወራት ለ29,000 ዜጎች የስራ እድል መፍጠር እንደተቻለም ነው የተገለጸው። ወጣቶች፣ ምሩቃን፣ ሴቶች የስራ እድሉ ተጠቃሚ ይሆናሉ ብለን ነው እቅድ ይዘን የነበረው። ስለዚህ ከእቅዱ ኦልሞስት ወደ 89% በላይ አቺቭ አድርገናል። ያ ማለት በቁጥር ሲገለጽ ከ29,000 በላይ እቅድ የአመቱን በ6 ወር ለማሳካት ችለናል ማለት ነው። ስለዚህ እነዚህ የስራ እድል የተፈጠረላቸው አብዛኛው በአገልግሎትና በማኒፋክቸሪንግ ዘርፍ ነው የስራ እድል የፈጠር ነው። ቀጣይም ደግሞ የቀሩትንም በዚህ ግማሽ አመት ሁለተኛው ግማሽ አመት እናጠናቀቃል ብለን እናስባለን። ክፍለ ከተማው በበጀት አመቱ ከ31,000 በላይ ለሚሆኑ ዜጎች ነው የስራ እድል ለመፍጠር አቅዶ እየሰራ ያለው።